ድካም ይሰማዎታል? የመነሳሳት ስሜት አጥተዋል? የጡንቻው ጥንካሬ የቀድሞው አይደለም? ጓደኞቼ፣ የእነዚህ ሁሉ መልስ የሰውነቶ ትንሹ ምስጢር ከሆነው ቴስቶስትሮን ጋር የተያያዘ ሊሆን ይችላል። ዛሬ ይህ ሆርሞን ምን እንደሆነ፣ ማነስ ካጋጠመን ምን አይነት ጉዳቶች እንደሚደርሱብን፣ መጨመር ደግሞ ምን ጥቅሞች እንዳሉት፣ እንዲሁም በቤት ውስጥ በምን መልኩ ማሻሻል እንደምንችል እናያለን። እስከ መጨረሻው ይከታተሉን። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ወደ ቻናላችን እንኳን በደህና መጣችሁ። በዛሬው ዝግጅታችን ሁላችንንም ሊባል በሚችል ደረጃ በቀጥታም ሆነ በተዘዋዋሪ የሚያሳስበን አንድ የጤና ችግር ላይ እናተኩራለን። ጤናማ እና ንቁ ሕይወት ለመኖር ወሳኝ የኃይል ምንጭ ስለሆነው ቴስቶስትሮን ነው። ክፍል 1 ቴስቶስትሮን ምንድነው እና ለምን ይጠቅማል? ቴስቶስትሮን ለወንዶች የአካልና ስሜታዊ ጤና ወሳኝ የሆነ ሆርሞን ነው። ይህ ሆርሞን ጡንቻዎቻችንን ለማጎልበት፣ አጥንታችንን ለማጠናከር እና አጠቃላይ የኃይል ስሜታችንን ለመጨመር ቁልፍ ሚና ይጫወታል። በቂ መጠን ያለው ቴስቶስትሮን ሲኖረን የጡንቻ ጥንካሬ እና ብዛት ይጨምራል፣ የሰውነት ስብ ይቀንሳል፣ የጾታዊ ፍላጎትና ተግባር ይሻሻላል፣ የስሜት መቃወስ ይወግዳልና ትኩረትን ይጨምራል። በአጭሩ ቴስቶስትሮን ጤናማ እና ንቁ ሕይወት ለመኖር ወሳኝ የኃይል ምንጭ ነው። ክፍል 2 የቴስቶስትሮን ማነስ ምልክቶች እና ጉዳቶች። የማነስ ችግር በሚያጋጥምበት ጊዜ የሚታዩ ምልክቶችን። ይህ ሆርሞን ሲቀንስ ግን ሁኔታው ተቃራኒ ይሆናል። ምልክቶቹም የድካም ስሜት እና የኃይል እጥረት፣ የጡንቻ መጠን መቀነስ እና የስብ ክምችት መጨመር፣ የጾታዊ ፍላጎትና የብልት መቆም ችግር፣ የመንፈስ ጭንቀት፣ መነጫነጭ እና ትኩረት ማጣት። እነዚህ ምልክቶች በሌሎች ምክንያቶችም ሊመጡ ስለሚችሉ በጤናው ላይ ጥርጣሬ ካለብዎ የሕክምና ባለሙያ ማማከር አስፈላጊ መሆኑን ልብ ይበሉ። ክፍል 3 በቤት ውስጥ ቴስቶስትሮንን በተፈጥሮ እንዴት ማሳደግ ይቻላል? ለችግሩ መፍትሄ ሊሆኑ የሚችሉ የቤት ውስጥ መፍትሄዎች። የቴስቶስትሮን መጠንን ከፍ ለማድረግ በቤት ውስጥ ልንተገብራቸው የምንችላቸው አንዳንድ ጤናማ የሕይወት ዘይቤዎች አሉ። አካል ብቃት እንቅስቃሴ ያድርጉ። በተለይ የክብደት ማንሳትና የጡንቻ ማጎልበት ስፖርቶች ከፍተኛ አስተዋጽኦ አላቸው። ጤናማ እና የተመጣጠነ ምግብ ይብሉ። እንደ ዚንክ እና ቫይታሚን ዲ ያሉ ንጥረ ነገሮችን የያዙ ምግቦች፣ አቮካዶ፣ እንቁላል፣ ለውዝ ይመገቡ። በቂ እንቅልፍ ይውሰዱ። በየቀኑ ከ7 እስከ 9 ሰዓት ጥራት ያለው እንቅልፍ ለሆርሞን ምርት በጣም አስፈላጊ ነው። ውጥረትን ይቀንሱ። ውጥረት የሆርሞን ሚዛንን ስለሚያዛባዘና የሚያደርጉ ልምዶችን እንደ ሜዲቴሽን ያድርጉ። ክፍል 4 መደምደሚያ። ቴስቶስትሮን ጤናማ እና ደስተኛ ሕይወት ለመኖር ወሳኝ ነው። እነዚህን ቀላል ምክሮች በመተግበር የሰውነትዎን እና የጤናውን ሁኔታ ማሻሻል ይችላሉ። ቪዲዮው ጠቃሚ ከሆነ ላይክ ያድርጉ፣ ቻናላችንን ሰብስክራይብ ያድርጉ እና ለሌሎችም እንዲደርስ ሼር ያድርጉት። በሚቀጥለው ቪዲዮ እስከምንገናኝ ድረስ ጤናዎትን ይንከባከቡ። አመሰግናለሁ።